የታመምኩኝ ከለከለ አንድ ልጅ አለኝ ብልብል አልሆነ አለ። ለምንድን ነው የሚያለቅሱት? አታልቅሱ እሺ። ብሶት አልጋ ላይ ተኝቼ በጠቆረው ጣራ ሁለቱ አይኖቼ ሽቅብ ሲያንጋጥጡ ከስር ከኔ በታች በጉንዳን ተከበው ስለት የተሳሉ ተባይ ይለቅማሉ፣ ተዋን ይገላሉ። ብቻ የሰማሁት ወሬ አባቴ በሬውን አረደ ነውና አለው እንዳልሰማውኝ እንደዚህ ልጠግብ የሚለው ተረቱ ይታወሰኝና ልረድ ያለው እሱ አብሬው ብበላ እየተረተው እሱ እኔማ ትላንት ካልጋው ሳልወርድ ዛሬ ማልጋው ላይ ነኝ። የወረድኩ እንደሆነ ለጣራው ሩቅ ነኝ። ካለውበት ሆኜ ከላይ የመጣውን እየተቀባበልኩ የአባቴ ጥሪቱን ጨርሼ እየዋትኩ አሁንም እዛው ነኝ። ወኔን ገድዬ አልጋ እየመረጥኩ እኔ ተኝቼ በላለው ተኝቼ ጠጣለው። አውቃለሁ ተኝተው የሞቱ እልፍ አላፍ ሰዎች ከአዳም ጀምሮ አያቶች፣ አባቶች፣ ዘመድ አዝማድ፣ ጎረቤት፣ ጎራባች፣ ሁልቅ መሳፍርቷ የዚያ ሰፈር ሰዎች ተኝተው ሞተዋል። እኔ ግን ተኝቼ በላለው ተኝቼ ኖራለው። ከተነሳውማ ምቀኛው መቀመቅ እንጦሮጦስ ጣይ ነው። ዶሮ አለ ብለው ሸለመጥማጥ የሚያረቡን አድረስ እያሉ በተረከዝ መተው ቁልቁል የሚያስገቡ ቆመሽ የሚገሉ ሩቅ ሳትሄጂ ካጠገብሻሉ። ስለዚህ ተኝቼ በላለው ተኝቼ ኖራለሁ። ሕይወት ስሟ እንጂ የደስታ ዘመኗን መከራ ውጦባት ስትመከር ውላ ስትመከር ያጅናት። በጠቆረው ጣራ የአይኔ ነጸብራቅ ምስሉን አርቆ ምስሉን ሲያረቅ አዳራሽ ተከፍቷል። ሰው ተሰብስቧል። ልብሳቸው ልዩ ነው። አንበሳ ያልሆኑ አንበሳ ለመምሰል ጎፈሬ ለብሰዋል። ፊት ለፊት ቆመዋል። አንድ ሐሳብ ያልሆኑ ግራ የተጋቡ የነብሩን ቆዳ ዥጉርጉር አልባሳት የለበሱ ናቸው። አንበሳው ሲናገር የሚያጨበጭቡ ምንም የማያውቁ ተጠርተው የገቡ ልብሳቸው ወይቧል፣ ውስጣቸው በድኗል። ከአዳራሹ ውጪ በጥቁሩ ሰንሰለት በባርነት ቀንበር አንገታቸው ታንቆ ፊታቸው ገርጥቶ አጥንታቸው ወጥቶ የተስፋን እንጀራ በተስፋ መረቁ እያለዋወሱ እያመራረቁ ምስኪን ስጋ ለባሽ ውታ እያሰሙ አለን ጎበዝ ባዮች። እድገትን ፈላጊ በቁም ተሰቃዮች በጠቆረው ጣራ ምስል ይፈጥራሉ። ሲጨበጨብ አይተው ያጨበጭባሉ፣ ድጋፍ ይሰጣሉ። እጃቸው እስኪላጥ ተስፋ እስከሚሟጠጥ ካላጨበጨቡ ጣራው እውነት ሸሽቶ ከዓይኔ ተሰወረ፣ ጨልሞ ጠፋብኝ ይህን መሰከረ።
ማፍጠጥ አይሉት ማየት ግራ እንደተጋቡ ሁለቱ ብዙ እንደዋተቱ ብዙ እንደተምታቱ እውነትን ፍለጋ ማደሩን ዘጋግተው ከሄዱበት ቅዠት ከህልም ሩጫቸው ቆመው አስተዋሉ። እውነት ነው እውነትን ፍለጋ መውጣት ቆላ ደጋ አእምሮ አይቆምም ሀሳብ አይገደብም እግር ከመራመድ አንደበት ጀግኖ ድምፁን ከማሰማት ወደ እንኳን ቢርበው ሁሉን ዋጣ አድርጎ ራብን በዜማ ቅኝት አስተካክሎ እያንጎራጎረ ዘመናት ይዘልቃል። እውነት ነው እውነትን ፍለጋ ተራራ ይናዳል ባቢሎን ይፈርሳል እሳት ከሞላበት ከሲኦል ጫፍ እንኳን መመለስ ይከብዳል። ማፍጠጥ አይሉት ማየት ግራ እንደተጋቡ ብዙ እንደዋተቱ ብዙ እንደተምታቱ እውነትን ፍለጋ ማደር አዘግተው ከሄዱበት ቅዠት ከህልም ሩጫቸው ቆመው አስተዋሉ። እውነት ነው እውነትን ፍለጋ መውጣት ቆላ ደጋ እሳት አይታይም እሳት ብርሃን ነው እንጦሮጦስ እንኳን ካልጋ እንደመውረድ ብዙ የማይርቅ ነው። ከሞቀው ቤታችን ደጃፍ ያስመርጣል አገር ክዳን ሰርታ ግድግዳ በጃጅታ እቅፍ ድግፍ አርጋ በጉያ ሸጉጣ ብርድን ታባራለች ውርጭን ትገፋለች። እውነት ነው እውነትን ፍለጋ ምኑስ ሊቆም የምንስ መገደብ የትኛው ሳልጋ እውነትን ፍለጋ ሙታኖች ከከርሰ መቃብር ከድቅድቅ ጨለማ ወበል ከበዛበት ምንም ካልተሰማው እናት አገር አፈር እንደቀለላቸው መተኛት ፈለጉ። አገር ግን አላስተኛም ብላ ይዘው የሄዱትን ታቅፈው ያስቀሩትን ለመቀበል ብላ ጩኸቷን አሰማች። ተበጅታ ነበር በእውነተኛ ፍቅር ከደምና አጥንት ከተሰራ ነገር። ጩኸቷን የሰማ ሽቅብ አንጋጠጠ ሳጥን ሰባበረ አፈሩን ገለጠ እርቃኑን ተነሳ ገንዘብ አልፈለገም አገሩ ገንዘቡ ከሷ በላይ የለም። ከዝር ከኔ በታች ሽቅብ ተመልካቾች አሳዛኝ ፍጥሮች ፊታቸው እንደፈካ ውስጣቸው ደብቶ አንጀታቸው ታጥፎ ራብ ጠኔው ከፍቶ ኦዳቸው ሆድ ብሶት የተከፉበትን ዋት ጭጭ ከታች ከነሱ ስር የተኙበት መሬት እየቆረቆረ ማስተኛት ከቀረ ዋት ጭጭ ያለው ተንሰራርቶ ማለቱ አይቀርም የቆረቆረውን ሁሉን አሸሽቶ። ካልጠፋ መማሪያ ከሞላው ስራትሽ ከተትረፈረፈው ከዚህ ሁሉ ሀብትሽ አይሎም ቢነገር የማይፈርሰው ባልሽ ልክ እንደ ጉንዳኖች ቀጥ ያለው መስመርሽ ሰርገው በሰረጉ ገብተው በተግባቡ አንቺን በማይጠቅሙ የገንዘብ ተለካሻ ቢጎርሱ የማይጠግቡ አምጡ ብቻ። እኔም እንደነሱ መሆኔ ታወቀኝ። ስራትሽን እጄ ሀብትሽን ወስጄ ሀብት አስወስጄ ባህልና ወግሽን ሁሉንም ተፋሁት መንቅር ያወጣሁት መስመሩን ሰበርኩት እንቅጥቅጥ አረኩት። ለካስ ወገን ነው ስራትሽ ሀብት ነው ወገንሽ ባህልና ወግሽ ወገን ነው ጠባቂሽ ወገን ተጨፍልቆ ፊቱን እያፈካ ውስጡ ተጎሳቅሎ ኮሶ እንደጣፈጠው ፈገግታ አክሎ አንጋጦ ሲያየኝ እንደው ሲማጽነኝ እውነት አልመሰለኝ። ለካስ ወገን ልቡ በተስፋ ተሞልቶ ባህልና ወጉን ሁሉንም ገንብቶ እሰይ ደጊ አገሬ ከፍ በያንቺ ምድር የሰው መገኛ የሉሲ መቃብር እያለ የሚያሞግስ ሰንደቅ የሚያነሳ እውነት አድገሽለት ለያይሽ ነውሳ። እኔ ግን መሰረቱን አድኩት ጫንቃው ላይ ሮጭ ጭቃው በቃውበት
ይህ ምስኪን ወገንሽ እውነቱን ካወቀ ዝምታው ጩኸት ነው፣ ትዕግስቱ ያለቀ ጉንዳን ነው ሲናከስ መስመር የጠበቀ። እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ፣ ለቅዱስ ጊዮርጊስ ተስዬ ነበረ። የኔ ሹመት ደስታው የሆነ ወገኔ ለቅዱስ ጊዮርጊስ ተስሎልኝ ያኔ ከበሮ እየደቃ በእልልታ ታጅቦ ስለቱን ሲያስገባ ዣንጥላ ዘርግቶ አላወቀው ነበር የተሳለው ስለት አብለጭላጭ ጎራዴ ራስ እንደሚላጭ። የተሳሉ ስሎች ብር የነካቸው በተቆረጠ ጨርቅ ብሩሽ የላሳቸው አይጠፉም ተፍቀው የዋ ቀለም ናቸው። ሲሳሉ ያያቸው በፈረስ ላይ ወጥቶ ዘውትር ይጠብቃል አብለጭላጭ ጎራዴ ሰይፉን መክቶ። ያው ታዲያ ተባይ ይለቅማሉ፣ ዋን ይገላሉ። ምስኪን የአገር ልጆች ለሀገራችን ሰላም ፍቅር እግዚአብሔር ያድላል። በመከራ ውስጥ ያሉ ወገኖቻችን ከዚህ መከራ እንዲወጡ እግዚአብሔር ይሁናቸው።